የቻናል ቤተሰቦች ሀብትሽ ነኝ ከሀብትሽ ቴክ። ያው ዛሬም እንደተለመደው በሲ ፕላስ ፕላስ ቪዲዮ ተመልሼ መጥቻለሁ። ለቻናል አዲስ የሆናችሁ ሰብስክራይብ አድርጉ፣ ነባር የሆናችሁ ላይክ፣ ሼር፣ ኮሜንት አስቀምጡልኝ። ኦኬ የዛሬ ቪዲዮአችን ደግሞ አሳይመንት ኦፕሬተር የሚል ይሆናል። ዋትስ አሳይመንት ኦፕሬተር? አሳይመንት ኦፕሬተር is used to assign value for variable ለቫሪያብሎች ቫልዩ አሳይን የምናደርግበት ነው አሳይመንት ኦፕሬተር ማለት ነው። we can use assignment operator in three ways በሶስት አይነት መንገድ አሳይመንት ኦፕሬተሮችን ልንጠቀም እንችላለን። simple assignment operator f is equals to 23 ለምሳሌ int a is equals to 23 ልንል እንችላለን። ከዛ ውጭ ደግሞ int a የሚባል ቫሪያብል ክሬት እናደርግና a which is equals to 23 ከታች ማለት ነው። ከታች a which is equals to 23 እንላለን ማለት ነው። ስለዚህ በሁለቱ መንገድ አሳይን ማድረግ እንችላለን። ሲንታክሱ ይሄን ይመስላል። ቫሪያብል አለ፣ ከዛ ቫልዩ ግን ቫሪያብሉ ዲክሌር መደረግ አለበት ማለት ነው። ቫሪያብሉ ዲክሌር መደረግ አለበት። the second one is expression assignment operator ይባላል። በኤክስፕሬሽን ቫሪያብሉ ጋር አሳይን ዳታ አሳይን ማድረግ ማለት ነው። ለምሳሌ int a አለ እዚህ ጋር f is equals to 3 ወይም int a which is equals to 3 የሚለው ይሄ ዳታ አለ። ምን አደርጋለሁ? a እኩል ይሆናል a plus 5 ስለዚህ ይሄ ስንት ይሆናል? 28 ይሆናል ማለት ነው። 28 ይሆናል ምክንያቱም 23 ሲደመር 5 ስለሚሆን 23 ሲደመር 5 ስለሚሆን ማለት ነው። ስለዚህ በዚህ መንገድ አሳይን ማድረግም እንችላለን። ቫሪያብል which is equals to variable operator expression ቫሪያብል ይሄው እዚህ ጋር ኦፕሬተር ኤክስፕሬሽን ወይም ኦፕራንድ የምንለው ይኖራል ማለት ነው። a plus 5 እንዳጠቃላይ as expression ዲተርማይን ይደረጋል ማለት ነው። ኮምፓውንድ አሳይመንት ኦፕሬተር a plus which is equals to 23 ይሄ ያው ከዚህኛው ጋር ተመሳሳይ ኬዝ ነው፣ ግን ያው ሾርት ሃንድ ስለምናደርግ ነው። ስንጽፍ ምን እናደርጋለን? a plus which is equals to 3 እንለው። ለምሳሌ ይሄ ላይ ማይነር ከሆነ 23 ሲደመር 3 ይሆናል። a which is equals to ስንት ይሆናል? 26 ይሆናል። ይሄ ላይ ከዚህ ላይ ቀጥሎ ከጻፍ ነው ግን ለምሳሌ ይሄ ላይ ብናጠፋውና ባይኖር 26 ይሆናል። ይሄ ላይ ጽፈን ይሄን ኤክስኪዩት ካደረገ በኋላ ይሄኛውን የሚያገኘው ከሆነ ግን 28 ነበረ 28 ፕላስ 3 31 ይሆናል ማለት ነው። 31 ይሆናል። ስለዚህ በዚህ አይነት መንገድ ይሰራል ማለት ነው። አሳይመንት ኦፕሬተር ቫሪያብል ኦፕሬተር which is equals to expression corresponding to 5 arithmetic operators plus minus multiplication dividend and modulus. C++ provides 5 compound operators plus and equal to, minus and equal to, multiple and equal to, divide and equal to, and the last one is modulus and equal to respectively. ለእያንዳንዳቸው ለዚህ ፕላስ or equal to, minus or equal to, multiple or equal to, divide over or equal to, modulus or equal to የሚለውን ይይዝልናል። ኮምፓውንድ ኦፕሬተሮችን ቼክ ስናደርግ ማለት ነው። ለሁሉም አርithmetic ኦፕሬሽኖች ለአምስቱም ማለት ነው። The assignment operator is used for storing a value at some memory location. The assignment operator is used for storing a value at some memory location. የአሳይመንት ኦፕሬተር ምንድነው የሚያደርገው? ሚሞሪ ሎኬሽኑ ጋር አዲስ ቫልዩ ስቶር ማድረግ ነው ማለት ነው። ስቶር ለማድረግ ወይም ቫሪያብሉ ጋር አዲስ ቫልዩ ስቶር ለማድረግ ነው። if n which is equals to 3 n ለምሳሌ 3 ነው ብለን ብንነሳ as an integer ተሰጥቶታል n which is equals to 3 ነው የሚል
which is equals to ተጠቀምን የኖርማል ሲምፕል አሳይመንት ኦፕሬተር ማለት ነው። n which is equals to 5 ማለት ነው። ይሄ ማለት ኢኩቫለንት የሚሆነው n which is equals to 5 ነው። ሪዛልት n which is equals to 5። ስለዚህ n ስንት ሆኗል? 5 ነው። የn ቫልዩ አፕዴት ተደርጎ 5 ነው። ፕላስ ኦር ኢኳል ቱ as a compound operator ብንወስደው ምን ማለት ነው? ይሄ ለምሳሌ n ፕላስ ኦር ኢኳል ቱ 5 ብንል ይሄ ማለት ነው ምንድነው? ይሄን አገላለጽ ኤክስፕሬሽን አሳይመንት ኦፕሬተር የምንለው ነው። ይሄ ኤክስፕሬሽን አሳይመንት ኦፕሬተሩ n which is equals to n plus 5 ይሆናል። n ስንት ይሆናል? 5 ነበረ። 5 ሲደመር 5 እዚህ ጋር 5 ገባ። 5 ሲደመር 5 10 ይሆናል። 10 ይሆናል። ማይነስ ኦር ኢኳል ቱ ኮምፓውንድ አሳይመንት ነው። n ማይነስ ኦር ኢኳል ቱ 5 ምሳሌ ይሄን ብንወስድ ነው። ይሄ ኤክስፕሬሽን አሳይመንት ኦፕሬተሩ ነው። 10 ነበረ። 10ን እዚህ ጋር ያስገባልናል። 10ን ከዚህ ጋር ያስገባው በኋላ n which is equals to 5 ይሆናል። ምክንያቱም 10 minus 5 5 ስለሆነ መልቲፕል ኦር ኢኳል ቱ ኮምፓውንድ አሳይመንት ይኸው ኤንድ ኤክስፕሬሽን አሳይመንት ይኸው n which is equals to 25 ምክንያቱም 5 ነበረ። 5ን ከዚህ ያስገባው 5ን እዚህ ጋር ሲያስገባው ምን ይሆናል? 25 ይመጣል ማለት ነው። ዲቫይድ ኦር ኢኳል ቱ n ዲቫይድ ኦር ኢኳል ቱ 5 so 25 n which is equals to 25 over 5 ይሆናል ማለት 25 over 5 ሲሆን n 5 ቫልዩ ይዛል። እዚህ ጋር ሲአውት የሚል ስቴትመንት ብንጨምርበት ሲአውት n ብናደርገው ምንድነው የሚያደርግልን? 5 ነው የሚያወጣው 5 ነው የሚያወጣው ማለት ነው። ምክንያቱም ይህን ኦፕሬሽን ከሰራ በኋላ ማለት ከዚህ ጋር ሲያወጥ 5 ትወጣለች፣ እዚህ ጋር 10 ትወጣለች፣ እዚህ ጋር 5 ትወጣለች፣ እዚህ ጋር 25 እዚህ ጋር ደግሞ 5 ትወጣለች። በዚህ መልኩ ነው የሚሰራው ማለት ነው። እዚህ ጋር ግን አንደርስታንድ ማድረግ ያለባችሁ ምንድነው? እዚህ ጋር ፋይናል ሪዛልት ወይም የነበረውን ሪዛልት የሚተካው እዚህኛው ቫሪያብል ነው። እዚህኛው ቫሪያብል ጋር ምክንያቱም ኮምፓውንድም ቢሆን ኤክስፕሬሽንም ቢሆን እንደገና ሲምፕልም ቢሆን ማለት ነው። ሲምፕል የሚባለው የታይፕ ነው። ጀስት ብዙ ችግር የለውም። ግን አሁን እዚህ ጋር የn ቫልዩ 10 ነው። ሶ እዚህ ጋር n which is equals to n minus 5 ብለን ይሄ 10 ነው። 10 ደግሞ 10 minus 5 እንደዛ አይደለም የምንለው ምክንያቱም ይሄኛው ሪዛልት ነው የሚቀበለው አሳይን ልናደርግ ነው። አሳይመንት ኦፕሬተርን ተጠቅመን ዳታ ወደዚህ ስቶር ልናደርግ ነው። ምክንያቱም ምንድነው ብለናል? used for storing a value ብለናል። storing a ቫልዩን ስቶር ለማድረግ ነው የምንጠቀመው ብለናል። ስለዚህ ስቶር የሚያደርገው ደግሞ የሆነ ቫሪያብል ያስፈልገዋል። ስለዚህ ምን እናደርጋለን? ከዚህ ጋር ያነበበውን ዳታ ወደዚህ ስቶር እንዲያደርግልን ነው የምንፈልገው። ስለዚህ ይቺ n ይቺኛዋ n አትነካም ማለት ነው። ቫልዩ የምንተካለት እዚህኛው the right side of the variable ነው ማለት ነው። ከራይት ሳይድ ላይ ካለው ቫሪያብል ላይ ነው ተክተን የምንሰራው። እስኪ ሲምፕል አሳይመንት የሚለውን እንይና ኦኬ እዚህ ጋር አለ int x which is equals to 5 ይላል y which is equals to 6 cout x space y እንደ በዚህ ኬዝ ምን ያወጣል? x ስንት ነው? 5 ነው። x ስንት ነው? 5 ነው። ከዛ ስፔስ ያደርግና 6 ነው ያወጣል። በጣም ጥሩ x which is equals to x plus y አሁን x እና y አውጣልኝ። ስለዚህ x which is equals to x plus y 5 ነው x እኩል ነው 5 ሲደመር 6 11 ከዛ y እዛው ነው አትነካ x which is equals to x minus y ስለዚህ የx ቫልዩ x minus y ይሆናል። 11 ሲቀነስ 6 5 እንደገና 6 y እስካሁን አልተነካችም። x which is equals to x times y አሁንም አውጣት። this one 5 times 6 30
ዋይ 6 ነች። ምክንያቱም ዋይ የሚል ኦፕራንድ የለንም በሌፍት ሳይድ ማለት ነው። አሳይን ለማድረግ እሱ ያስፈልገናል። ኤክስ ዊች ኢኳልስ ቱ ኤክስ ዲቫይድድ ባይ ዋይ። ስለዚህ ይሄ ደግሞ ምን ይሆናል? 30 ዲቫይድድ ባይ 6 5 ይሆናል። 5 ይሆናል። ይሄኛው 6 ይሆናል ማለት ነው። ይሄኛው 6 ይሆናል። ኤክስ ዊች ኢኳልስ ቱ ኤክስ ሞጁለስ ዋይ። ኤክስ ሞጁለስ ዋይ ሲ አውት ኤክስ ስፔስ ኤንድ ዋይ። ስለዚህ ይቺ ምን ትሆናለች? 5 ሲካፈል ለ6 አይደርስም። ስለዚህ ድርሻው ኮሸንቱ 0 ይሆናል። ሪሜንደሩ ደግሞ 5 ይሆናል ማለት ነው። 5 ይሆናል። ይችኛዋ 6 ሆናለች። 6 ሆናለች። እስኪ ይሄንን ቼክ እናድርገው። ሲምፕል አሳይመንት ኦፕሬተር እንበለውና ኦኬ ሌትስ ቼክ ኢት። እስኪ እንየውና ያው ቅድም ስላሳየኋችሁ ይሄ 5 እና 6 ይሆናል። ያው እዚህ ጋር የመጀመሪያው 5 እና 6 ነው። ኔክስት 11 and 6 5 and 6 30 and 6 5 and 6 5 and 6 ስለዚህ ፕሮግራማችን በትክክል ራን አድርጎልናል ማለት ነው። ስለዚህ ሲምፕል አሳይመንት የሚለው ኖርማሊ ኤክስ ኢኳልስ ቱ ኤክስ ፕላስ ዋይ ኤክስፕሬሽን ነው የምንለው ማለት ነው። ሲምፕል ኤክስፕሬሽን አሳይመንት የምንለው እቺ ሲምፕል አሳይመንት ኦፕሬተር ተጠቅመን ያደረግናት ነው። ሲምፕል አሳይመንት ነው። ይሄ ደግሞ ኤክስፕሬሽን ሲምፕል አሳይመንት ነው። ሲምፕል ነው ግን ኤክስፕሬሽን አለ የሚሰራው ኦፕሬሽን ይኖራል ማለት ነው። እሱ ይኖራል። ኮምፓውንድ አሳይመንት ሲሆን ምንድን ነው የሚለውን ነገር ደግሞ እስኪ እንይ። ያው ተመሳሳይ ነው። ሪዛልቱ ብዙ ነገሩ የቅድሙ ነው የምናገኘው። ኤክስ ስኮርስ 5 ኤክስ ፕላስ ኤንድ ፓርት። ስለዚህ በኮድ ቀጥታ እንየውና ማለፍ እንችላለን። እዚህ ሲሆን ያው የቅድሙ ሪዛልት ነው የሚሰጠው። ምክንያቱም ኦፕሬሽኑ የተጨመረበት የተቀነሰበት ነገር የለም። ያው የማሳጠር ጉዳይ ነው እንጂ ኦፕሬሽን ላይ የሚፈጥረው ነገር የለም። ስንጽፍ የማሳጠር ጉዳይ ካልሆነ በስተቀር ማለት ነው። ስለዚህ ይሄን ይመስላል ማለት ነው። የዛሬው ቪዲዮአችን ይሄን ይመስላል። ባይ ባይ።